የነቢያት ምስጋና እና የሙሴ ጸሎት። የሙሴ ጸሎት 1 በክብር የተመሰገነ እግዚአብሔርን እናመሰግነዋለን። ፈረሱንና ፈረሰኛውን ወደ ባህር ጣለ፣ እኔን ለማዳን ረዳትና የሚሰውረኝ ሆነኝ። እርሱ አምላኬ ነው፣ አመሰግነዋለሁ። የአባቴ ፈጣሪ ነው፣ ከፍ ከፍ አደርገዋለሁ። እግዚአብሔር ጠብን ያጠፋል፣ ስሙም እግዚአብሔር ነው። የፈርዖን ሰረገላዎችንና ሰራዊቶቹን ወደ ባህር ጣለ። በ3 ክፍል የተመረጡ ፈረሰኞችን በኤርትራ ባህር ሰጠሙ፣ ማዕበሉን ከደናቸው፣ እንደ ድንጋይ ወደ ጥልቅ ሰጠሙ። አቤቱ ቀኝህ በኃይል ተመሰገነ። አቤቱ የእጅ ቀኝ ጠላቶችን አጠፋቻቸው። በክብርህም ብዛት ጠላቶችህን አጠፋቸው። ቁጣህንም ሰድድህ፣ እንደ ገለባም በላቸው። በቁጣህም መንፈስ ውሃው ቆመ፣ ውሃው እንደ ግድግዳ ተጋጣ። ማዕበሉም በባህር መካከል ረጋ። ጠላት አሳድጄ ይዛቸዋለሁ አለ። ምርኮውን እካፈላለሁ፣ ሰውነቴንም አጠግባታለሁ። በሾተሌ እገድላለሁ፣ በእጄም እገዛለሁ ብሎ ነበር። ነፋስህን አነፈስክ፣ ባህርም ቀበራቸው። እንደ አረር በብዙ ውሃ ውስጥ ሰጠሙ። አቤቱ ከአማልክት የሚመስል ማን ነው? በቅዱሳንም ዘንድ እንደ አንተ የተመሰገነ ማን ነው? ተአምራትን የምታደርግ ጌትነትህ ድንቅ ነው። ቀኝህን ዘረጋህ፣ ምድርም ዋጠቻቸው። የተቤዣቸውን ሕዝብህን መራሃቸው፣ የመቅደስ ትራፊ የሚሆኑ በኃይልህ ደስ አሰኘ። አሕዛብ ሰምተው ተቆጡ፣ በፍልስጤም የሚኖሩትን ምጥ ያዛቸው። ያን ጊዜም የኤዶምያስ መሳፍንት ተሸበሩ፣ የሞዓብንም አለቆች መንቀጥቀጥ ያዛቸው። በከነዓን የሚኖሩ ሁሉም ቀለጡ፣ ፍርሃትና ረዓድም ያዛቸው። የክንድህ ኃይል ከዓለት ይልቅ ጸና። አቤቱ ሕዝብ እስኪያልፉ ድረስ፣ ይህ የተቤዠው ሕዝብ እስኪያልፍ ድረስ ወስደህም በመቅደስህ ተራራ ተከልሃቸው። አቤቱ ወደ ተዘጋጀው ማደሪያ የሠራኸው ቅዱስ እግዚአብሔር እጆችህ ያዘጋጁት ናቸው። እግዚአብሔር ለዘላለመ ዓለም ይነግሣል። እንግዲህም ወዲያ የፈርዖን ሰረገሎች ከፈረሶቹ ጋር በፈረስ የተቀመጡትም ወደ ባህር ገቡ። እግዚአብሔር የባህሩን ውሃ በላያቸው ላይ መለሰባቸው። የእስራኤል ልጆች ግን በባህሩ መካከል በየብስ አለፉ። ውሃው ግን በቀኝና በግራ እንደ ግድግዳ ጸናላቸው። የሙሴ ጸሎት 2 ሰማይ አድምጥ ልንገርህ፣ ምድርም የአፌን ቃል ትስማ። ነገሬንም እንደ ዝናም ተስፋ ታድርገው፣ ነገሬም እንደ ጠል ይውረድ፣ እንደ ዝናምም ወደ እርሻ፣ እንደ ጉም ወደ መስክ። የእግዚአብሔርን ስም ጠርቻለሁና ለአምላካችን ምስጋና አቅርቡ። እግዚአብሔር በሥራው እውነተኛ ነው፣ መንገዱም ሁሉ የቀና ነው። እግዚአብሔር እውነተኛ ነው፣ አመፅም የለበትም። እግዚአብሔር እውነተኛ ቸርም ነው። በደሉ የረከሱ ትውልድም የእርሱ አይደሉም። አሉተኛና ገልበጥባጣ ትውልድ ናቸው። ለእግዚአብሔር እንዲህ ያለ ወረታ ትመልሱለታላችሁ። ይህ ሕዝብ ሰነፍ ነው፣ ብልህም አይደለም። የፈጠረህ አብ አይደለምን? ፈጠረህም አጸናህም። የዱሮውን ዘመን አስብ፣ የልጅ ልጅ ዓመታትንም አስብ። አባትህን ጠይቀው ይነግርሃልም፣ ሽማግሌዎችም ይነግሩሃል። ልዑል አሕዛብን በከፈላቸው ጊዜ፣ የአዳምንም ልጆች በለየ ጊዜ አሕዛብን በየአውራጃዎቻቸው ሠራቸው። የእግዚአብሔር አለቆችንም እንደየቁጥራቸው። ያዕቆብ የእግዚአብሔር ፈንታ ሕዝብ ሆነ፣ እስራኤልንም የርስቱ ዕጣ በምድረ በዳ አጠገባቸው። ወንዝ ባለበት ምድረ በዳ ሀገርና ጥም ባለበት ሀገር መገባቸው፣ መራቸው። እንደ ዓይን ብሌንም ጠበቃቸው። ግልገሎቹን ከክንፉ በታች እንደሚሰበስብ ንስር ግልገሎቹን በወገቦቹ እንደሚያቅፍ በክንፎቹ አዘላቸው፣ በጀርባውም ተሸከማቸው። እግዚአብሔር ብቻውን መራቸው፣ ከእነርሱ ጋር ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣቸው። የእርሻዎችን እህል መገባቸው፣ ከዓለት በሚገኝ መዓር መገባቸው። ጽንዕት ከምትሆን ድንጋይ በተገኘ ቅብ፣ በጊደር ቅቤ፣ በበግም ወተት፣ ከላምና ከፍየል ስብ ጋራ የላሞች ጊደሮችና በጎች ልጦ ጎርዶ ከወጣለት ስንዴ ጋራ የዘለላውንም ደም ወይን ጠጡ። ያዕቆብ በላ ጠገበም፣ ቅምጥል ጥጋብ አቀናጣው። ሰባ ወፈረ ደነደነም፣ የፈጠረው እግዚአብሔርን ተወ። ሕይወቱም ከእግዚአብሔር ራቀ። በዚህ በልዩ ጣዖት አስቆጡኝ፣ በርኩሰታቸውም አሳዘኑኝ። ለእግዚአብሔር አይደለ ለአጋንንት ሰው፣ ለማያውቁ አማልክት፣ ለማይረቡ ድንገተኞች አማልክት፣ አባቶቻቸውም የማያውቋቸው። የወለደህ እግዚአብሔርን ተውከው፣ ያሳደገህ እግዚአብሔርንም ረሳኸው።
እግዚአብሔር ይህንን አይቶ ቀና፣ በወንዶች ልጆቻቸውና በሴቶች ልጆቻቸው ላይ ቁጣን ተቆጣ። ፊቴን ከእነርሱ መልሳለሁ አለ። ፍጻሜያቸው የሚሆነውን አያለሁ። ወንጀለኞች ልጆች ናቸውና ሃይማኖት የሌላቸው ልጆች፣ እነርሱ ግን አምላክ ባልሆነ አስቀኑኝ፣ በአማልክቶቻቸውም አስቆጡኝ። እኔም ባልሆነ ሕዝብ አስቀናቸዋለሁ፣ በማያስተውል ሕዝብ አስቆጣቸዋለሁ። የሙሴ ጸሎት 3 ከቁጣዬ የተነሳ እሳት ትነዳለችና እስከ ሲኦል ታች ድረስም ታቃጥላለች። ምድርንና ፍሬዋንም ሁሉ ትበላለች። የተራሮች መሠረቶችም ሁሉ ይናወጣሉ። በእነርሱ ላይ ክፉን እሰበስባለሁ፣ በእነርሱ ላይም ፍላጾቼን እጨርሳለሁ። በረሃብ ያልቃሉ፣ ለሰማይ ወፎችም ምግብ ይሆናሉ። ኃይላቸውም ይደክማል። ከመርዝ ጋር የምድር እባቦች ጥርሶችን እሰድባቸዋለሁ። ከምድር ይሸሹ ዘንድ በውጭ ልጆቻቸውን ሰይፍ ያጠፋቸዋል። በቤታቸውም ውስጥ ድንጋጼ፣ ጎልማሶቻቸውን ከልጃገረዶቻቸው ጋር፣ ሕፃናቶቻቸውን ከሽማግሌዎቻቸው ጋር አጠፋቸው ዘንድ አሉ። ስም አጠራራቸውንም ከምድር አጠፋ ዘንድ ከሰው ልጆች በመዓት ጠላቶቹ ሆኑኝ። ጠላቶች እንዳይታበዩ እጃችንም ጸናች እንዳይሉ ይህን ሁሉ ያደረገው እግዚአብሔር አይደለምና ምክር ያጡ ሕዝብ ናቸውና ምግባርም ሃይማኖትም የላቸውም። ይህንም ያውቁት ዘንድ አላሰቡትም፣ በሚመጣውም ዘመን አያውቁትም። አንዱ ሺሁን እንዴት ያሳድዳቸው፣ ሁለቱስ እንዴት 10,000 ያሸሿቸው ነበረ። እግዚአብሔር ፍዳቸውን አምጥቶባቸዋልና አምላካችንም አሳልፎ ሰጣቸው። አምላካችን እንደ አማልክቶቻቸው አይደለምና ጠላቶቻችን ግን ሰነፎች ናቸው። የወይናቸው ቦታ እንደ ሰዶም የወይን ቦታ ነውና ሐረጋቸውም ከገሞራ ወገን ነው። ዘለላቸውም የሐሞት ዘለላ፣ ፍሬያቸውም መራራ ነው። ወይናቸው የምድር እባብ መርዝ ነው፣ የሚገድል የእፉኝት መርዝ። ይህ ትእዛዝ ከእኔ ዘንድ አይደለምን? በመዝገብ የሚታተሙ ናቸው። በፍርድ ቀን እበቀላቸዋለሁ። እግራቸውም በዳጠ ጊዜ የሚጠፉበት ቀን ቀርቧልና፣ ይህ የተዘጋጀላችሁ ደርሷልና። እግዚአብሔር ለሕዝቡ ይፈርዳልና ስለ አገልጋዮቹም ይናገራል። እንደ ሰም ቀልጠው እንዳለቁም አይቷቸዋልና ባሉበት እንደ ተሽሟጠጡ በደከሙም ጊዜ እግዚአብሔር አለ፣ አማልክቶቻችሁ ወዴት ናቸው? የምትታመኑባቸው የመሥዋዕታቸውን ስብ የምትበሉ ጭማቂ ወይናቸውን የምትጠጡ ተነስተው ይርዷችሁ፣ የሚያድኗችሁ ይሁኗ። ፈጣሪያችሁ እኔ እግዚአብሔር እንደሆንሁ እወቁ። ከእኔ በቀር አምላክ እንደሌለ እኔ እገድላለሁ፣ አድንማለሁ፣ እቀስፋለሁ፣ ይቅርም እላለሁ። ከእጄ የሚያመልጥ የለም። እጄን ወደ ሰማይ አነሳለሁና እኔ ለዘላለም ሕያው ነኝ ብዬ በቀኜ እምላለሁ። ሰይፌን እንደ መብረቅ እስላታለሁ፣ እጄን በፍርዴ ትጸናለች። ለጠላቶቼ ፍዳቸውን እከፍላቸዋለሁ፣ ጠላቶቼን እበቀላቸዋለሁ፣ ፍላጾቼን በደማቸው አሰክራቸዋለሁ። ሰይፌም ሥጋቸውን ትበላለች፣ ከተገደሉት ደም ከተማረኩትም የጠላት አለቆች ራሶች። ሰማዮች ሁሉ በአንድነት ደስ ይላቸዋል፣ የእግዚአብሔር መላእክት ሁሉ ይሰግዱለታል። ሕዝብም ከሕዝቦቻቸው ጋር ደስ ይላቸዋል። የእግዚአብሔር ልጅ ሁሉ ጽኑ ነው ይላሉ። የልጆቹን ደም ይበቀላልና ይበቀላል፣ የጠላቶቹንም በደል ፍዳን ይከፍላል፣ ጠላቶቹንም ይበቀላቸዋል። እግዚአብሔር ለሕዝቡ ምድርን ንጹሕ ያደርጋታል። የነቢዩ የሳሙኤል እናት የሐና ጸሎት 4 ልቤ በእግዚአብሔር ጸና፣ ቀንዴም በአምላኬና በመድኃኒቴ ከፍ ከፍ አለ። አፌም በጠላቶቼ ላይ ሰፋ፣ በትርግናህም ደስ አለኝ። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም እውነተኛ የለም። አቤቱ ከአንተ በቀር ቅዱስ የለም። አትመኩ፣ ታላላቅ ነገሮችንም አትናገሩ፣ ከአፋችሁም ትልቅ ነገር አያውጣ። እግዚአብሔር አምላክ አዋቂ ነውና። እግዚአብሔር ዙፋኑን አዘጋጀ፣ የኃይለኞችንም ቀስት አደከመ። ለደካሞችም ኃይልን አስታጠቃቸው። እህልን ጠግበው የነበሩ ተራቡ፣ ተርበው የነበሩትም ጠገቡ። መካኒቱ 7 ትወልዳለችና ወላድ ግን መውለድን ተሳናት። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም። እግዚአብሔር ያደህያል ያበለጽጋልም፣ ያዋርዳል ያከብራልም። ድሃውን ከምድር የሚያነሳው፣ ምስኪኑንም ከመሬት ከፍ የሚያደርገው፣ ከሕዝቡ ታላላቆች ጋር ያኖረው ዘንድ የክብር መንበርንም ያወርሰዋል። ለጸለየም የጸሎቱን ዋጋ የሚሰጠው እርሱ ነው። የጻድቃኑን ዘመን ባረከ፣ የሰው ኃይሉ ጽኑ አይደለምና። እግዚአብሔር ጠላቶቹን ያደክማቸዋል። እግዚአብሔር ብቻውን ቅዱስ ነው፣
ጥበበኛ በጥበቡ አይመካ፣ ኃይለኛም በኃይሉ አይመካ። ባለጸጋ በብልጽግናው አይመካ፣ የሚመካ ግን በዚህ ይመካ፣ በእውቀት እግዚአብሔርን በማስተዋል በምድር መካከልም ቅንነትና ፍትህን በማድረግ። እግዚአብሔር ወደ ሰማይ ወጥቶ አንጎደጎደ፣ እርሱም ጻድቅ ነውና እስከ ምድር ዳርቻ ድረስ ይገዛል። ለነገሥታቶቻችንም ኃይል ይሰጣቸዋል፣ የመሲሁንም ክንድ ከፍ ከፍ ያደርጋል። የይሁዳው ንጉሥ የሕዝቅያስ ጸሎት 5 እኔስ በዘመኔ ብዛት አልሁ፣ የቀረ ዘመኔን በመቃብር ደጃፎች ተው። በዘመዶቼም ሰውን አላይም አልሁ፣ የቀረ ኑሮዬን አጠፋው። ነፍሴ ወጣች ከእኔም ተለየች። ድንኳኑን ተክሎ እንደሚያድር በላይ ላይ ያለች ነፍሴ እንደዚያ ሆነች። ሊቆርጡት እንደደረሰ የብዝት ፈትለ ያን ጊዜ እስኪነጋ ድረስ እንደ አንበሳ ታወክሁ። አጥንቶቼ እንደዚሁ ተጨነቁብኝ፣ ከጠዋት እስከ ማታ ድረስ አስጨነቀኝ። እንደ ሜዳ አህያም እንዲሁ እጮኻለሁ፣ እንደ ርግብም እናገራለሁ። ዓይኖቼ ደከሙብኝ፣ ወደ ሰማይ ወደ እግዚአብሔር ማየትም ተሳነኝ። ይቅር በለኝ፣ የሰውነቴን መከራዋን አርቅልኝ። አቤቱ ስለ እርሷ እልሃለሁ፣ ነፍሴንም አነሳሃት። ደስ አለኝ ዳንሁም፣ እንዳጠፋ ነፍሴን ይቅር አልሃት። ኃጢአቴን ሁሉ ወደ ኋላ ጣልህ። በሲኦል ያሉ የሚያመሰግኑህ አይደሉምና የሚሞቱም የሚያመሰግኑህ አይደለም። በሲኦል ያሉትም ይቅርታህን ተስፋ አያደርጉም። እንደ እኔ እንደ ዛሬው በሕይወት የሚኖሩ ያመሰግኑሃል። አቤቱ ከዛሬ ጀምሮ ይህች ተግሣጽ ትሁነኝ። ባለ ዘመኔ ሁሉ ቸርነትህን እናገራለሁ፣ ሁልጊዜ አመሰግንሃለሁ፣ ለአንተም እዘምራለሁ። በሕይወቴ ዘመን ሁሉ በእግዚአብሔር ቤት ፊት የነቢዩ የምናሴ ጸሎት። አቤቱ ዓለምን ሁሉ የምትገዛ የአባቶቻችን አምላክ የአብርሃም የይስሐቅና የያዕቆብ የጻድቃን ልጆቻቸውም ሁሉ ሰማይንና ምድርን ከሰራዊቶቻቸው ጋር ሁሉ ያደረግህ በቃልህ ትእዛዝ ባሕርን የገሠጽሃት ቀላዮችን የወሰንህ የሚያስፈራውንም የዘጋ ይኸውም በተመሰገነ ስምህ ነው። ኃይልህ ከመገለጹ የተነሳ ሁሉ የሚርድ የሚንቀጠቀጥ ለጌትነትህ ታላቅነት ዳርቻ የለውምና በኃጥአን ላይ ፍርድህ የምታመጣው መቅሰፍት ግሩም ነው። በትእዛዝህ ለሚሆነው ይቅርታ ስፍር ቁጥር የለውም። ልዑል እግዚአብሔር አንተ ብቻ ነህና ይቅር ባይ ከመዓት የራቅህ ይቅርታህም የበዛ የሰውንም ኃጢአት የምታስተሰርይ አንተ ነህ። አቤቱ አሁንም የጻድቃን አምላካቸው አንተ ነህ። ንስሐን የሠራህ ለጻድቅ ሰው አይደለምና አንተን ላልበደሉ ለአብርሃም ለይስሐቅ ለያዕቆብም አይደለም። የእኔን የኃጥኡን ንስሐ ለማስተስረይ ተመለስ እንጂ ቁጥሩ ከባሕር አሸዋ ይልቅ የሚበዛ በደልን በድያለሁና ኃጢአቴም ብዙ ነውና። የሰማይን ርዝመት ቀና ብዬ አይ ዘንድ ተገቢ አይደለም ከበደሌ ብዛት የተነሳ። በእግር ብረት ተሰቃየሁ፣ ነፍሴን ከኃጢአት አሳርፋት ዘንድ። በዚህም ደግሞ አላረፍኩም፣ መዓትህን አነሳስቻለሁና። በፊትህም ክፉ ሥራን ሰርቻለሁ፣ ከንቱ ነገርን እየጠበቁ የማይጠቅመኝንም ነገር ሳበዛ። አሁንም በብረከ ልቡናዬ እሰግዳለሁ፣ ቸርነትህን እየለመንሁ። አቤቱ በደልሁ የሠራሁት ኃጢአቴንም አምናለሁ፣ እማለላለሁ፣ እለምንህም አለው። አቤቱ ይቅር በለኝ፣ ለኃጢአቴም አሳልፈህ አትስጠኝ። ለዘላለምም ክፋቴን አትመልከትብኝ፣ በምድር ጥልቀቷም አትበቀለኝ። አቤቱ አንተ በንስሐ ለሚመለሱ ፈጣሪያቸው ቸርነትህ በእኔ ላይ ይገለጽ። መዳን የማይገባኝ ስሆን በይቅርታ ብዛት አዳንኸኝ። በየጊዜው ሁሉና በዘመኔም ሁሉ አመሰግንሃለሁ። የሰማያት ሰራዊት ሁሉ አንተን ያመሰግናሉና ለዘላለም ምስጋና ለአንተ ይገባል። አሜን። የነቢዩ የዮናስ ጸሎት። ወደ ፈጣሪ ወደ እግዚአብሔር በመከራዬ ጊዜ ጮኽሁ፣ በሲኦል ሆድ ውስጥ ሰማኝ። ልመናዬንም ሰማኝ። ወደ ባሕር ውስጥ ወደ ጥልቁ ጣለኝ፣ ፈሳሾችም ከበቡኝ። ማዕበልህና ሞገድህ ሁሉ በላይ ላይ አለፈ። እኔም ከዓይኖች ፊት ተጣልሁ አልሁም፣ የመመስገኛህን አዳራሽ አይ ዘንድ አለኝን? ውሃውም እስከ ሰውነቴ የደረሰ አነዘዘኝ፣ ጥልቁም ውሃ ሞላብኝ። እነሆ ራሴ በምችግ ተራራ እንደ መልህቅም ወደ ታች ምድር ወረድሁ። አቤቱ ፈጣሪ ያለ ጥፋት ሰውነቴ ወደ አንተ ትውጣ። ሰውነቴ በዛለችብኝ ጊዜ እግዚአብሔርን አሰብሁት። ጸሎቴ በፊትህ ወደ መመስገኛ አዳራሽ ትድረስ። ከንቱንና ሐሰትን የጠበቁ ይቅርታቸውን ገንዘባቸውን አጡ። እኔ ግን ከምስጋና ቃል ጋር በመለማመጥ እሰዋልሃለሁ። የጸለይሁትን ያህል ለእግዚአብሔር ወረታዬን እከፍለዋለሁ።
ከነቢዩ ከዳንኤል ጸሎት ምስጋና ከአዛሪያ የአባቶቻችን ፈጣሪ እግዚአብሔር ይክበር ይመስገን። ስምህ ለዘላለም የተመሰገነ የከበረም ነው። በእኛ ላይ ባመጣኸው መከራ ሁሉ አንተ እውነተኛ ነህና፣ ሥራ ሁሉ የታመነ መንገድህም ሁሉ የቀና ነው። ፍርድህም ሁሉ እውነት ነው። ባደረግህብን ሁሉ ፍትሕት አደረገ። በከበረች በአባቶቻችን አገር በኢየሩሳሌም ላይ ይህን ሁሉ ያመጣህብን ቀን በኃጢአታችን በእውነተኛው ፍርድህ ነውና፣ የተውንህ ስተናል በድለናልና በሁሉ በደልን፣ ትእዛዝንም አልሰማንም። እንዳዘዝከን አላደረግንም፣ ትእዛዝንም አልጠበቅንም። በእኛ ላይ በጎ ይሆን ዘንድ በእኛ ላይ ያመጣኸው ሁሉና በእኛ ላይ ያደረግኸውም ሁሉ በእውነተኛው ፍርድህ አደረገ። ኃጢአተኞችና ወንጀለኞች ወደሆኑ ጠላቶቻችን እጅ አሳልፈ ሰጠህን። ከአንተ የራቁና የተለዩ በምድር ካለ ሰው ሁሉ ክፉና አመፀኛ በሆነ ንጉሥ አሁንም አፋችንን እንከፍት ዘንድ አገባባችን አይደለም። ለሚፈሩ አገልጋዮች ኀፍረትና ማሽሟጠጥ ሆነባቸው። ስለ ስምህ ብለህ ፈጽመህ ለመከራ አትስጠን። ቃል ኪዳንህን አትለውጥብን። ቸርነትህንም ከእኛ አታረቅ። ስለ ወዳጅ ስለ አብርሃም ስለ ባለሟልህ ስለ ይስሐቅ ስላከበርከው ስለ እስራኤልም ዘራቸውን እንደ ሰማይ ኮከብ ታበዛላቸው ዘንድ የተናገርሃቸው ያልሃቸውም በባህር ዳር እንዳለ አሸዋ ከአሕዛብ ሁሉ ጥቂቶች ነበሩና በኃጢአታችን ምክንያት ዛሬ በምድር ሁሉ የተዋረድን ሆንን። በዚህ ወራት አለቃ ነቢይም ንጉሥም የለም፣ ቁርባንም መሥዋዕትም የሚያሻትቱት ዕጣንም የለም። ይቅርታን በፊትህ ያገኙ ዘንድ የሚያፈሩበትም ሀገር የለም። በነፍስ የዋህነት በመንፈስም ትሑትነት ተቀበልልን። እንደ ጊደሮች መሥዋዕት እንደ ላሞችም እንደ አእላፍ ብዙ የሰቡ በጎችም ዛሬም መሥዋዕታችን በፊትህ እንደዚያ ይሁን። በአንተ ዘንድም ፍጹም ይሁን። ያመኑብህ ሁሉ እንዳያፍሩ አሁንም በፍጹም ልቡናችን እንከተልሃለን፣ እንፈራህም አለን። ፊትህን እንፈልጋለን፣ ነገር ግን አታሳፍረን። እንደ መመለስህም መጠን ቸርነትን ለእኛ አድርግ። እንደ ቸርነትህም ብዛት በታምራትህ አድነን። አቤቱ ለስምህ ምስጋና ስጥ። አገልጋዮችህን ሥቃይ ያሳዩአቸው ሁሉ ይፈሩ፣ በቅሚያቸው ሁሉ ይፈሩ፣ ኃይላቸውም ይድከም። እግዚአብሔር አምላክ አንተ ብቻ መሆንን ይወቁ። በምድር ሁሉና በዓለምም ሁሉ የተመሰገነ የሰለስቱ ደቂቅ ጸሎት። የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የተቀደሰ የጌትነቱም ስም ይመስገን። እርሱ ምስጉን ነው፣ በዓለሙም ሁሉ ልዑል ነው። በጌትነትህ በተቀደሰ የምስጋና አዳራሽ አንተ የተመሰገንህ ነህ። አንተ ምስጉን ነህ፣ ለዘላለምም የከበርህ ነህ። በኪሩቤል ላይ ተቀምጠህ ጥልቆችን የምታይ አንተ የተመሰገንህ ነህ። አንተ ምስጉን ነህ፣ ለዘላለሙም ልዑል ነህ። በመንግሥትህ ዙፋን ላይ አንተ የተመሰገንህ ነህ። አንተ ምስጉን ነህ፣ ለዘላለምም ቡሩክ ነህ። ከሰማያት በላይ አንተ የተመሰገንህ ነህ። አንተ ምስጉን ነህ፣ ለዘላለምም ክቡር ነህ። ሐናንያ፣ አዛርያ፣ ሚሳኤል እግዚአብሔርን እንዳመሰገኑ የጌታ ፍጥረት ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ሰማዮች እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ መላእክት እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ከሰማዮች በላይ ያሉ ውሃዎች ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ ኃይላት ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ፀሐይና ጨረቃ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የሰማይ ከዋክብት እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጠልና ዝናም እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። መንፈስ ያለው ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። እሳትና ዋዕይ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ሌሊትና መዓልት እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጤዛና ብርድ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ብርድና ውርጭ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ብርሃንና ጨለማ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ደጋና ቆላ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። በረዶና ጉም እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። መብረቅና ደመና እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው።
ምድር እግዚአብሔርን ታመሰግነዋለች፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ተራሮችና ኮረብቶች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። በምድር የሚበቅል ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጥልቆች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ባህርና ፈሳሾች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። አሳ አንበሪና በውሃ ውስጥ የሚመላለስ ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የሰማይ ወፎች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። አራዊትና እንስሳት ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የሰው ልጆች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። እስራኤል እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ ካህናት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ አገልጋዮች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። መንፈስና የጻድቃን ነፍስ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጻድቃንና ልባቸው ትሑት የሆነ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። አናንያና አዛርያ ሚሳኤል እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለምም ልዑል ነው። አብ ወልድ መንፈስ ቅዱስ እናመሰግነዋለን፣ እርሱ ምስጉን ነው፣ ለዘላለሙም ልዑል ነው። የነቢዩ የዕንባቆም ጸሎት። አቤቱ ድምፅህን ሰምቼ ፈራሁ፣ ሥራህን አይቼ አደነቅሁ። በሁለት እንስሶች መካከል አየሁ፣ ዘመኑ እንደቀረበ አውቃለሁ፣ ጊዜው እንደደረሰም ልብ አደርግሃለሁ። ከጥፋት የተነሳ ሰውነቴ በታወቀች ጊዜ በቸርነትህ አስበኝ። እግዚአብሔር ግን ከቴማን ይመጣል፣ ቅዱስም ከፋራን ተራራ። ከይሁዳ አገሮች ክብሩ ሰማያትን ከድኗል፣ ጌትነቱም ምድርን መላ። ጸዳሉም እንደ ብርሃን ነው፣ ቀንዶች በእጆቹ የተያዙ ናቸው። በካህሊነቱ ጽናት ወዳጅን አደረገ። ቃል በፊቱ ይሄዳል፣ ከእግሩ በኋላ ወደ ምድረ በዳ ይወጣል። በቆመ ጊዜም ምድር ትነዋወጣለች፣ ባየ ጊዜም አሕዛብ ይቀልጣሉ። ከኃይሉ የተነሳ ተራሮችን ይቀጠቀጣሉ፣ ከጥንት የነበሩትም ኮረብቶች ይቀልጣሉ። ከጥንት ጀምሮ የነበረ መንገዱንም አየሁ። የኢትዮጵያ ቦታዎች ይደነግጣሉ፣ የምድያም አገር ቦታዎች። አቤቱ በፈሳሾች ላይ አትቆጣ፣ ቁጣም በፈሳሾች ላይ አይሁን። መቅሰፍትህም በባህር ላይ በፈረሶች ላይ ተቀምጠሃልና፣ ፈረሶች ሕያዋን ናቸው። በበትሮች ላይ ቀስትህን ሳብ፣ ገድረሃል። እግዚአብሔር ፈሳሽ ምድርን ይሰነጥቃታል። አሕዛብ አንተን አይተው ይጨነቃሉ፣ በመንገድም ውኃን ያስባሉ። ጥልቅ ቃሏን ሰጠች፣ ግርማዋን ከፍ ከፍ አደረገች። ፀሐይና ጨረቃ ተነሱ፣ በሥርዓትህም ቆሙ። በብልጭታ ብርሃን ይሄዳሉ፣ በጋሻ መብረቅ ብልጭታም። በቁጣ ምድር ጠፋች፣ አሕዛብን በቁጣ ታጠፋቸዋለህ። ሕዝብህን ለመታደግ ወጣ፣ መሲሕን ታድነው ዘንድ። በኃጢአተኞች ራሶች ሞትን አመጣ፣ በአንገታቸውም ማሰሪያን ለዘላለሙ አመጣባቸው። በድንጋጤ የኃይለኞችን ራስ ቆረጠ፣ በዚችውም ይታወቁባታል። ድሃ በስውር እንዲበላ አፋቸውን ይከፍታሉ። ፈረሶችህን በባህር አስረገጥ፣ ብዙ ውኆችን እያደፈረሱ። ልቡናዬ ተመልክቶ ደነገጠብኝ፣ ከከንፈሮቼ የጸሎት ቃል የተነሳ ወደ አጥንቶቼ መንቀጥቀጥ ገባ። በሰውነቴ ውስጥ ያለ ፈቃዴ ሁሉ ደፈረሰ። በመከራዬ ቀን አርፋለሁ። ወደ ፍልስጤም ሕዝብ ለመውጣት በለስ አታፈራምና፣ በወይኑም ቦታ ፍሬ አይገኝምና። ዘይት ሥራዋን ሐሰት ታደርጋለች፣ ምድርም ሲሳይዋን አትሰጥም። በጎች ከመብል ጠፉ፣ ላሞችም በበረት አይገኙም። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴና በፈጣሪ ሐሴትን አደርጋለሁ። እግዚአብሔር ፈጣሪና ኃይሌ ነው፣ እግሮቼን የሚሠራቸው ፍጻሜያቸውንም የሚያከናውን። በከፍተኞች ላይም ያስቀምጠኛል፣ በምስጋናው ድል አደርግ ዘንድ። የነቢዩ የኢሳይያስ ጸሎት። አቤቱ አምላኬ፣ መንፈሴ በሌሊት ወደ አንተ ትገሰግሳለች። ትእዛዝህ በምድር ላይ ብርሃን ነውና። በዚህ ዓለም የምትኖሩ ሰዎች የጽድቅን ሥራ ተማሩ። በምድር ላይ የጽድቅን ሥራ የማይማር ኃጢአተኛ አልቋልና፣ በጎ ሥራንም አይሠራም። የእግዚአብሔርን ክብር እንዳያይ ኃጥኡን ሰው ያርቁታል። አቤቱ ልዑል ክንድህን አላወቁም፣ ካወቁ ሲፈሩ። ሰነፎች ወገኖችን ቅንዓት ያዛቸው፣ አሁንም ጠላቶችን እሳት ትበላቸዋለች። አቤቱ አምላካችን ሰላሙን ስጠን፣ ሁሉን ሰጥተኸናልና። አቤቱ አምላካችን ገንዘብ አድርገን። አቤቱ ከአንተ በቀር ሌላ አናውቅም፣ ስምህን እንጠራለን። ሙታን ግን ሕይወትን አያዩአትም።
አስማተኞችም ምውት አያስነሱም። ስለዚህም አመጥተህ አጠፋቸው፣ ትዕቢታቸውንም ሁሉ አራቅህ። አቤቱ በመከራ ላይ መከራን ጨምርባቸው፣ በምድር ክቡራን ላይ መከራን አምጣባቸው። አቤቱ በመከራዬ ጊዜ አሰብሁ፣ በጥቂት መከራም ገሰጽከኝ። ተይዛ ለመውለድ እንደደረሰች በምጧም ጊዜ እንደምትጮህ ለወዳጅህ እንዲሆንን አቤቱ አንተን ስለፈራን ጸንሰናል፣ መከራ ተቀብለን ወለድን። የድነትህ መንፈስ በምድር ላይ ነው። ሙታን ግን ይነሳሉ፣ በመቃብርም ያሉ ይድናሉ። በምድር ያሉትም ደስ ይላቸዋል። ከአንተ የተገኘ ጠልህ ሕይወታቸው ነውና፣ የኃጥአንን አገር ግን ታጠፋለህ። ሕዝቤ ሂድ፣ ወደ ቤትህም ግባ፣ ደጃፍህንም ዝጋ። ጥቂት ቀን ተሸሸግ፣ የእግዚአብሔር ቁጣ እስኪያልፍ ድረስ። አምላክህን የወለደች የእመቤታችን የቅድስት ድንግል ማርያም ጸሎት ነፍሴ እግዚአብሔርን ታከብረዋለች። መንፈሴ በአምላኬና በመድኃኒቴ ሐሴት እንዳደርጋለች፣ የአገልጋይቱን መከራ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላላቅ ኃይልን ሰርቶልኛልና፣ ስሙም ቅዱስ ነው። ይቅርታውም ለሚፈሩት ለልጅ ልጅ ነው። በክንዱም ኃይልን አደረገ። በልባቸው ሐሳብ የሚታበዩትንም በተናቸው። ኃያላንን ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው። የተራቡትንም ከበረከቱ አጠገባቸው፣ ባለጠጎችንም ባዶቻቸውን ሰደዳቸው። ወዳጁ እስራኤልን ተቀበለው፣ ለአባቶቻችን ያላቸውን ይቅርታውን አሰበ፣ ለአብርሃምና ለዘሩ እስከ ዘለዓለም። የካህኑ የዘካርያስ ጸሎት። የእስራኤል አምላክ እግዚአብሔር ይመስገን፣ ይቅር ያለን ለሕዝቡም ድህነትን ያደረገልን። ከአገልጋዩ ከዳዊት ቤት የምንድንበትን ቀንድ አስነሳልን። ከጥንት ጀምሮ በነበሩ በቅዱሳን ነቢያት አፍ እንደተናገረ ከጠላቶቻችን እጅ ያድነን ዘንድ ከሚጠሉን ሁሉ እጅም ከአባቶቻችን ጋር ይቅርታን ያደርግ ዘንድ ቅዱስ ኪዳኑንም ያስብ ዘንድ ለአባታችን ለአብርሃም የማለውን መሐላ ከጠላቶቻችን እጅ የማንፈራበትን ይሰጠን ዘንድ በእውነትና በቅንነት እናመልከው ዘንድ ያድነናል። በፊቱ በዘመናችንም ሁሉ አንተም ሕፃን የልዑል ነቢይ ትባላለህ። መንገዱን ትጠርግ ዘንድ በእግዚአብሔር ፊት ትሄዳለህና መድኃኒታቸውን እንዲያውቁ አሕዛብን ትሰጣቸዋለህ። ኃጢአታቸው በሚሰረይላቸው ገንዘብ በይቅርታውና በምሕረቱ ለአምላካችን ከአርያም በጎበኘን ብርሃኑን ያሳያቸው ዘንድ ወጣ። በጨለማና በሞት ጥላ ለሚኖሩ እግራችንን ወደ ሰላም መንገድ ያቀና ዘንድ። የነቢዩ የስምዖን ጸሎት። አገልጋይህን ዛሬ ታሰናብተዋለህ። አቤቱ በሰላም እንዳዘዝክ ዓይኖቼ ድህነትን አይተዋልና፣ በሕዝብ ፊት ሁሉ ያዘጋጀኸው ለአሕዛብ ብርሃንን ትገልጽ ዘንድ ለእስራኤል ሕዝብም ክብርን